እኛ ሰዎች ኃጢአታችንን ከምንችለው በላይ ተሸክመን የምንኖር ተላላዎች ነን። አንተ በፈጠርካት ምድር ላይ አንተ ፈጥረከን ረስተናል። በተለይ እኔ ለገንዘብ ብዬ ረስቻለሁ። ግን አንድ ነገር ይገርመኛል። እኛ የትኛውም አይነት ሁኔታ ላይ ብንሆን ፈጣሪ በእኛ ተስፋ ያደርጋል። ለዚህ ሳድል ምሽቱን አንግቶ ብርሃንም ያሳየን። እኛ ሰዎች ከፈጣሪ በራቅን ቁጥር ሁሉም ባዶ፣ ሁሉም ጨለማ ነው የሚሆንብን። ግን ፈጣሪ እኛ ሰዎችን ምን ጊዜም ከኋላችን እንደተከተለን ነው። ሰይጣን ሁል ጊዜ ከፊታችን ያለውን እንጂ ከኋላችን ያለውን አያሳየንም። ፈጣሪ፣ እኔ ወደ አንተ መምጣት ሲገባኝ አንተ ግን ከኋላ የሆነ ጠበከኝ። ያን ሁሉ አጽያት ይረስተከው ወንድ ሰነን የመሰለ መልካም ሰው ሰጠኸኝ። እንደ አዲስም ድጋሚ ፈጠርከኝ። አምላኬ ሆይ ያለፈውን መጥፎ ህይወቴን አስቀርተህልኝ የዛሬዋን አዲስ ህይወት ስለሰጠኸኝ አመሰግናለሁ። እሺ በቃ ባልኮት ሰዓት ይደርሱልዎታል። አረ እንዴ እኔ ከዚህ በፊት አሳፍሮ ታቃለሁ እንዴ? በጣም ጥሩ። እሺ እንዴ እስካሁን አልሄድሽም እንዴ? ሴትዮ ስደውልልህ እኮ ስልክ አታነሳም። ለስንቷ ስንት ይችላልን? በዚህ አይነትማ ስልኬ እጅ ሊፈነዳ ነው። ሆ እባክህ ለእኔ የሚሆን ስራ የለህም? ይኸውልሻ ወይዬትዬ እንዴት ኖት? ሰላም ኖት? አረ ችግር የለም። እሺ አረ ምንም ችግር የለም። እሺ በእናትህ ለኔ የሚሆን ስራ ነው? ተረጋጊ። ሴትዮዋ ትልቅ ሆቴል ነው ያላቸው እና ደንበኞቻቸው ደግሞ አረብኛ ተናጋሪ ናቸው እኮ። ብዙ አመት አረብ ሀገር እንደሰራው ቀድሜ ነግሬህ የለ? አይገርምም? ይሄ ስራ እንደውም ላንቺ የሚሆን ይመስለኛል እኮ። አሁን ሰደኝ እንዴ? በቃ ደላሎች ሲባል በቃ ተቀበዝባች ምናምን ዝም ብለው የሚንከራተቱ ነው የሚመስላችሁ? ሆ ምን አለ ዛሬ ብትወስደኝ። ስሚ፣ ሴትዮዋ ለነገ ጠዋት ነው የፈለጉት። ስለዚህ ነገ ጠዋት ማድረግ እንችላለን። እባክህ ስራውን እኮ ሌላ ሲወስድብኛል ብዬ ነው። አቤት እንዴ አልደረሰም እስካሁን? አረ ችግር የለም አሁን እልከዋለሁ።
هلو نادي هلو داغماويتي እዛ አዲስ አበባ ደርሻለሁ መጣው እዛው ጠብቂ የት ይርሽብኝ? የኔ ፍቅር እናቴ አዲስ አበባ ደርሻለሁ ስላለችኝ ዛሬ ብቻ ነው ሳል በላ ተገደሃል። ምን ይደረጋል? ደሞ ምሳን በደንብ እንድትበላ እንደውም የኔንም ጨምረክ አራት ቁርጥ እንጀራ እንድትበላ። እንዴ? አራት ቁርጥ ሙሉ? እንዴ? አራት ቁርጥ ማለት እኮ አንድ እንጀራ ነው። የኔ ፍቅር ደሞ ለአንድ እንጀራ ያንስ። እሺ ካልሽ። እንግዲህ ማዘርን ሰላም በይልኝ እንኳን ደህና መጡ በይልኝ። ቤተ መንግስት የሚመስል ቤት ውስጥ አይደል እንዴ የምትኖሪው? እንደው ምን ነው ልጅ ሰዓት ነግሪኝ። አይማይ ወደድሹ እንዴ? እንዴት አልወደው ለጊዜውም ቢሆን መቼም ከዛ ከኩበቱ ከመኑ እንደው እግዚአብሔር ረፍ በሲ ላይ ነው እንጂ ኦ እንዴት አልወደው ልጅ። በቃ ትንሽ ረፍ በይ ቡና ላፍላልሽ ነው ደሞስ ከዛ መጣው። እሺ ልጅ አሳክምሻለሁ ሳሊ ለለ ቅድስት ወይኔ ልጅ ዳግሚ ወይኔ ልጅ ምን ነው ልጅ እማዬ ቅድስት ወይ ወይኔ እየቃዥሽ እኮ ነው ልጅ ምን ነው ምን ሆነሽ ነው ሄሎ ጤና ይስጥልኝ ሳብሪ መስገን አቤት ሃና እንዴት ናት ሃና ናት ደህና ተባለ ይቅርታ የኔ ወንድም አንተ ለሃና ምን ሆነ እኔ ማን አባቷ ነኝ አንቺ ምን ማለት ይቅርታ እኔን እንኳን አታውቀኝም ግን ለሃና ሙሉ ወጪዋን ሸፍኖ የሚያሳክማት ሰው ስለተገኘ ነው ምን ቴሌጂ ባክሽ እየቀለሽብኝ እንደሆነ አሁን በሚሰጠ ስልክ ቁጥር ከ30 ደቂቃ በኋላ ይደወልልሃል ሁሉንም ነገር ትጨርሳላችሁ ስልክ ቁጥር ያዝ 0912 87 አይዞ ያና አባት ሃና ትድናለች እኔ ምልሽ እንዴ ቀደም ስትናገር የሰማሁት የኔ ስልክ ቁጥር መስሎኝ አው ማይ ያንቺ ስልክ ቁጥር ነው ዛሬ አንድ ሁለት አቱ ይልኛልሽ የምን ይሆን ቺንቺ ኮስደሽ በምሰጥሽ ስልክ ቁጥር ትሰጭልኛለሽ
ሁለት ሚሊዮን? አዎ 2 ሚሊዮን ለሃና ማሳከሚያ ነው። እኔ አይ አላውቀው ሃና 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 ማናት? ወይ ማይ በቃ ወስድሽ ሰጭልኛለሽ አልኩሽ እኮ። ግድሊ እስቲ ግድ እንዳልሽ። አረ ስለቤቱ ጉዳይ እንዲች ብለ እንዳታስብ። እዛ ቤት የገባሽው ይለ ቤት ሰርቶና አግብቶ ነው የሚወልደው። ወንድሜ ይሄ መች ጠፋኝ ብለ ነው። አይ በቃ በቃ መቼ ሰው ሲያውቀለት አይወድም። ደና አደርክ? ማታ ሴትዮዋ ደውላ ነበር እና ይገርምሻል ሴትዮዋ የተማረና በምግብ ሙያ ላይ ልምድ ያላት ነው የሚፈልጉት። ምን አይነት ልምድ? ትንሽ ሴትዮዋ ጉረኛ ቢጤ ናቸው። በቃ ለኔ የሚሆን ስራ አልተገኘም ማለት ነው? አንቺ እምቢ አልሽኝ እኮ እንጂ ተመላላሽ ሰራተኛ ስራ እኮ አለ ነበር። እናትሽ ደህና ናት ማለት ለመዱ? ደህና ናት። የስራ ጉዳይ ነው አይደል የሚያሳስብሽ? አዎ። ዛሬ ከተማውን ዞር ዞር ብዬ ሳየው ቡና ይዘው የሚዞሩ ሴቶች አይቻለሁ። እና ስራው ከቦታ ቦታ መዘዋወርን ይጠይቃል እንጂ ለኔ የሚሆን ይመስለኛል። በጣም ከባድ ስራ እኮ ነው ይሄ ፍቅር። እንደዚህ ጠንክሬ የምሰራው ስራ ለኔ ጥሩ ነው፣ እንድበረታ ያደርገኛል። የኔ ፍቅር ከአንተ አንድ ነገር ብቻ ነው የምፈልገው። እንዴት ዋልሽ? እንዴ ይኸውልሽ፣ መማር ደጉ በአንቺ እድሜ መሰረተ ትምህርት መማር ጠቀመኝ። እና እማዬ ሁሉንም ነገር አረግ። ኧረ አታስቢ፣ የሰጠሽን ብር ሁሉ ለታማሚው አባት ሰጥቼልሻለሁ፣ አስረክቤልሻለሁ። በጣም አመሰግናለሁ እማዬ። ግን ስለ እኔ ምንም ነገር አልነገርሻቸውም አይደል? ኧረ አታስቢ። ግን እንደው ምን ነው ልጄ፣ እንደው ይህን ሁሉ ብር ሰተሽ ረድተሽ እንዲሁ ምስጢር ማድረጉን እንደው ለምን ፈለግሽው ልጄ? እንደው እማዬ፣ አሁን እሱን ተይውና እራት ላቅርብና እራታችንን እንብላ። እንደው ልጄ ወይ ጉድ ቢመጣ ፈረንጅ እንደኛ የኛ የለም እንዴ? እንዲህ ሀገራችንን ለምንድን ነው የማያሳዩት? ወደ እኛ ለምን አይመጡም? እንዲሁ ጉድ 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 ጉድ። አቤት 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 ፈረንጅ አቤት። ድሮም ልጄ ደግና ሩህሩህ ነበርሽ በልጅነትሽ። አሁንማ አረብ ሀገር ሰርተሽ እንደዛ ለፍተሽ ያጠራቀምሽውን ብር እንዲሁ ለዚች ልጅ ማሳከሚያ ማድረግሽ እንደ ይገርማል እኮ እንዲሁ ልጅ። አሁንማ እሱን ተይውና እስኪ ገጠር ስላለው ነገር ንገሪኝ። እኔ እኮ ስለ ገጠሩ መስማት እፈልጋለሁ። ሄሊያ ዛዋንቺ ወሬ ቀይሪ። እኔ እኮ እዚህ የመጣሁት እንደው ልዝናና እንደው ትንሽ ፈታ ልበል ብዬ ነው እንጂ እንዴ። አረ እኔ ቆይ እስቲ እባክሽ እንዲ ለምን ማይማይ በቃ ካልሽራት እንብላ እና እናቴ ደርሻለሁ ብዬ እኮ ነው ያላነሳሁት። እኔ ደግሞ ምን ሆንኩ ብዬ ተጨነኩኝ እኮ። ደግሞ ምንድን ነው ያዝከው? ይኸው ለቡና ስራሽ የሚሆኑ እቃዎች ገዝቼልሽ። በጣም አመሰግናለሁ። ያው ስራው ከባድ ቢሆንም የነዋ ሴት ደግሞ እንዲህ በቀላሉ እጅ የምትሰጥ አይደለች። መቼም ለአንተ ማፈላውን ቡና ታውቀዋለህ። እንዴት ነው ደንበኛ ማፈራ ይመስልሃል? የኔ ፍቅር ምንም አያሳስብሽ። ልክ አንድ ስቅጅላቸው በቃ አለቀ ጉዳይ። ግን ምን ደስ እንዳለኝ ታውቃለህ?
زكبي مزراتي تام كون ميغرم اون كذا ما ياكل بيت وسط وتشي اند زين سرا اندمساري ما لي يامن يشلا እንዴ በደፍረት የሚያንኳኳው አባኮ ዳግሜት ነው አልች እሱ አሁን አትገባም አምሽታ ነው ደማታ ነው የምትመጣው ደደሞ ሰላምታው ማን ወሰደብህ እንደ ለምርጭ ሰክራም የምትመጣው ምን ምን እንደያልክ ነው ይሁንልህ ማዘርዬ ሁለት ወር ሆኗታል የቢክራስ አከፈስ ከዚህ በኋላ ምታገሰ ምንም ጊዜ የለኝም ይንገሯት አረ በቃኝ በቃኝ አታይም እንዴ ፍርቴን ተመልከሽ ወላ ስራ ቦታ እኮ በውፍረት ለዛ ያንከራፎ ያልኩ የንቅልፍሽ ለማልታሽል ነው እኔ በቃኝ አልፈልግም ታግዲ ምንድነው ታግቢያለሁ ደሞ ኪኒ ምታከከው ታበዙ እኔ ምለ ለምን የማይናገሩም ዝም ብላት በላ ታከለሽኝ ደግሞ ግዜ ወዲ አብረን መኖር እንዳለብን አስኛለሁ ጥሩ ነው እኮ ታዲያ ችግሩ አንቺን ቤት አለሽ ምንም እንደምታይ ነው ቆይ አንዴ ምግቡን አንስቼው ልምጣ እማዬ እንዴት ዋልሽ? እኔ ምልሽ እንዴው መጠጥ ትጠጫለሽ እንዴ? የምን መጠጥ? አይ በይታዩ አይማይ መቼም ያገርሽ ነገር አይሆንልሽም አይደል? ምን ነው ማይ? ደህና አይደለሽም እንዴ ለምን አጠፋሽው? ደህና ነኝ ያው ቢመጣ ያው ነው አንድ አይነት ነው ምን የተለየ ነገር እኮ የለውም ናት እሽማይ አዲስ ስራ ጀምራለሁ ብዬሽ ነበር አይደለ ወይ ጉድ እኔ እንደኮ ያንቺ ነገር እንደው ግራ ግብት ይያለኝ ነው ልጅ ያ ሁሉ ብራንስ ታይሰተሽ አሁን ደሞ እንደው የምስራ ነው ልጅ እማዬ ምን ችግር አለው ስራ ከተባለ ሁሉም ስራ ነው ለማንኛውም መጣ እናት እስቲ ለኔም ቡና ቅጭልኝ ትንሽ የድካም ስሜት ይሰማኛል እንጂ ደህና ነኝ። ታዲያ ለምን ገብተሽ አረፋትኝ? እኔ ስራ ሀብል እችላለሁ። ልጄ ግን በምን አቀም? አልገባኝም። የአምስት አመት ልጅ አለኝ ወንድ። እና ታዲያ ብቻውን ጥለሽው ነው የወጣሽው? አይ ከጎረቤት ልጆች ጋር ነው ትቼው የመጣሁት። እስኪ አይ አያስፈልግም ያዩ ማምስልሽ ቤትሽን አታሳየኝም ማለቴ ልጅሽን አታስተዋውቂኝም እሺ ግቢ እንግዲህ ይሄ ነው ቤቴ ይሄ ያንቺ ቤት ነው አህ ግራ የገባው ነገር እንደሆነ አውቃለሁ ግን ቆይ እስቲ ልጄን ላስተዋውቅሽ ሰመን ሰመድ ይባላል ሰመድ እንዴ ነው ደህና ነው ሂድ በቃ ተጫውት አባቴ ከልጆች ጎበዝ ነው ልጅ ይኸውልሽ የልጅ አባት እኔ ምጥላይ ሆኜ ነበር ወደኔ ሲመጣ የመኪና አደጋ ደርሶበት የሞተው
በጣም አዝናለሁ። ቤተሰቦቹ ሀብታም ናቸው። በዚህም እኔ ድሃ በመሆኔ የፍቅር ግንኙነታችን ላይ አደጋ ነበር። ማርገዜን ሲያቅ ነገሮች እንዲስተካከሉ ብሎ ይህም ቤት ገዛልኝ። 9 ወር ሙሉ በድብቅ ሲረዳኝ ነበር። በጣም የሚያሳዝን ታሪክ ነው። ይሄ ሁሉ የሆነው እኔ ድሃ በመሆኔ ነው። የኔ ዕጣ ልጄ ላይ እንዳይደርስበት ነው ይሄንን ቤት ያስቀመጥኩለት። ለዛ ነው ስለምን ያገኘሽ። አይዞሽ በእናትሽ፣ አንቺ በጣም ጠንካራ ሴት ነሽ። እሺ አይዞሽ። መጣሽ እንዴ? መጽሐፍ እያነበብኩ በዚሁ እንድትችል ነገር ሰላሙ ስራ ለመደ ጥሩ ቀኑ ሙሉ ስትለፊ የምትይ ሴት እኮ አትመስይም። የኔ ጠንካራ አይደክመኝም። ገና ደግሞ እየለመድኩት ስመጣ ደግሞ በደንብ እየወደድኩት ነው የሚሄደው። ሆ ሰው ተኝቶ በሚበላበት ዘመን አንቺ እንደዚህ ለፍተሽ ጥረሽ ግረሽ መብላትሽ በጣም የሚያኮራ ነው። እንደዛም አይሆንም፣ ሁላችንም ሰርተን ነው መኖር ያለብን። ይህንን 10,000 ብር ለአከራዬ መላክ አለብኝ። እንዴት ነሽ? ሰላም ነሽ? ደህና ነሽ? ትላንት ያን ሁሉ ታሪክሽን ነግረሽኝ ስምሽን ሳትነግሪኝ። ሀያት ሀያት እባላለሁ። እኔ ደግሞ ዳግማዊት እባላለሁ። ይህ 10,000 ብር ለልጅሽ ነው። ከልጅሽ ጎን መሆን አለብሽ። እሺ? እንዴ በፍጹም! እኔ ምንም ያህል ችግር ላይ በሆንም አንቺ ለፍትሽ ያመጣሽውን ገንዘብ አልቀበልም። ግድ የለም፣ እኔ ለፍቼ ያመጣሁት ብር አይደለም። ማለት ለልጅሽ ብለሽ ተቀበይ። ዳግማዊት! እንዴ እንዴ! ኧረ ፋዙካ የምገርም ችካ እንዴ በለው ሳት ምን አባት እኮ ነው ያለኝ። በእናት አቤ መድ የኔ ፍቅር፣ ለልጅቷ የሰጠኋት ብር እናቴ ነው። መንገድ ላይ ሳያት ስላሳዘነችኝና ታሪኳን ስትነግረኝ የእናቴን ብር ሰጠኋት። አምንሻለሁ። እሺ እናትሽ ቤት ብቻቸውን ቁጭ ብለው የጠበቁሽ። ነገ እናቴን አስተዋውቅሃለሁ። ስለዚህ ምሳኛ ጋር ነው ማለት ነው። ማንኛውም ነገር ወጣ ገሬ እገባለሁ። እማዬ፣ ከዛ በፊት ግን አንድ የምነግርሽ ነገር አለ። በቅርቡ ላገባ ማስበው በጣም ባለ ሁለታ የሆነ ፍቅረኛ አለኝ። ጥያቄው ፍቅረኛው ያንቺ ነው የሌላ ነው እኮ ያልኩሽ? አዎ ፍቅረኛዬ ነው እማዬ፣ ግን አንድ የደበኩሽ ነገር አለ። አባይ ምን ሰራለህ እዚህ አንተ? እስር ቤት ባሳየው ዲስፕሊን ምክንያት ቀድሜ እንድፈታ። ተው፣ አንተ መቼም አትለወጥ፣ መቼም አላምንህ። ይልቅ እሱን ተሆን ነው ማነታች። ምን አገባ ያኔ ምን ብለኸኝ ነበር? ምንስ ቃል ገብተህልኝ ነበር? ድጋሚ ወንጀል ሰርተህ ከታሰርክ የኔና የአንተ አባትነት ያቆማል። አባዬ አባዬ አትበለኝ። እቺ በጣም ማፈቅራት ሴት ነች። በቅርቡ
አዲስ ህይወት ከሷ ጋር ጀምራለሁ። ይሁን ልጅ እንዳለኝ አታቅም። ስላንት የሚነገርኳት ነገር የለም። ምን ምን ማለት ማለትማ ስተት እንደሰራው ባቀም እኔ ራሴ መንገር ባለብኝ ጊዜ ነግራታለሁ። ቆይ ልጅ እንደሌለኝ ንገርካት ረስተህ ነው ወይስ ቃልን ስላልጠበቅኩም? ይህ ሁሉ ጣጣ ውስጥ የከተትከኝ አንተ ራስህ ነው። እዚህ መኖር ከፈለክ ያልኩህን ታደርጋለህ። ታዲያ እኔ ለአዲሷ ሚስት ምን ነኝ? ዘመዴ እናቴ ልታይህ እንዴት እንደጓጓች። ምንድነው ይሄ? ትላንት ለሴቲቱ የሰጠሻት የእናትሽ ብር ነው? እንደሱ እኮ አይደለም። እናትሽ በጣም ጥሩ እናት ናቸው። ብናግዛቸው ደግሞ መልካም ነው። ምን መሰለህ አቶ ከበደ፣ እባክሽ ለምንሽ የቤት ክሬን ክፍያ እሺ 10 ሺህ ብር አይደል? ዛሬውኑ በባንክ አስገባልሃለሁ። 10 ሺህ ቆይ፣ ባለፈው የቤት ክሬን አንዳው ልጅ እኮ ወሬው ሁሉ ስላንተ ደግነት ነው። እማዬ፣ አሁን ይሄ ነገር የሚነገር ሆኖ ነው እንዴ? ላንቺማ መች ታወቅሻል? አገር ቤት ሆኜ ስልክ ስትደውል እንደ ወንደሰን ካለች እንዲሁ ስላንተ ደግነት እንዳወራች እንደው ስላንተ ጥሩነት እንዳወራች ነው። እንዲሁ አሁንም እዚህ እረፍት አደርጋለሁ ብዬ ብመጣ እንዲሁ ወሬዋ ሁሉ ስላንተ ነው። መች አሳረፈች። ምን ይሰራ ማለት? አባቴ እንዳሉን ከነግረኛል። እናቴ ብትኖርልኝ በቃ። አቤት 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 አቤት! አይቅለት እንዶ አይቅለት! አውርደት አውርደት አውርደት! እንዶ በስተርጅና እንዶ ወያ ሁሉ ሸፌ እንዶ አቤት! እንዶ እማዬ፣ ምንም አማራጭ ስለሌለኝ እኮ ነው። እንደው ልጁ እንዴት እንደሚያሳዝን ግን ይሄን ሁሉ ማደርገው ለምን እንደሆነ ታውቂያለሽ እማዬ? ነገ ፍቅረኛዬን ሳስተዋውቅሽ አሁን ሳይሆን በፊት እንደምታውቂ አድርገሽ ትነግሪልኛለሽ። ወይ ጉድ! ምን እያልሽ ነው ደግሞ? እስቲ እሺ እማዬ፣ ስለ እሱ እነግርሻለሁ ብዬ ሳስብ ጊዜው ሄደብኝ። እሱ ደግሞ ዛሬ እንደምታውቂው ሳይሆን በፊት እንደምታውቂው ነው የሚያውቀው። ኧረ ኧረ፣ እኔ በፍጹም አላረገው። ደግሞ ለዋሽ እንዴ በስተርጅና። እማዬ፣ ይህንን ካደረግሽልኝ አንድ የምነግርሽ ነገር አለ። የቤቱን ነገር ከሆነ አትልፊ፣ ተከራይተሽ እንደምትኖሪ ያውቃለሁ። እማዬ፣ አንቺ ብቻ እሺ በይኝ። ፍቅረኛኝ ካስተዋወቅሽ በኋላ ሁሉንም ነገር እነግርሻለሁ። በያ እስኪ ንገሪኝ፣ ደግሞ ስለ አንቺ ማላቀው ምን ይሆን? እማዬ፣ አረብ ሀገር በነበርኩበት ሰዓት አረብ ሀገር አንድ ወንጀል ፈጽሜ ነው የመጣሁት። ምን አልሽ ልጄ?
ወይ ማይ ምን ሽካሽ አማይ ትላንትና ማታ የነገርኩሽ ነገር እንቅልፍን ሰሽ አይደል? አይ ልጅ ምን ዘኛ ሰዎች እኮ ከስተታችን ረቀና እናቀም አንቺ የሚያጋጠመሽ ይኸው ነገር ነው። እና አማይ ይሄንን ሀብል አረብ ሀገር ያለሽ ወንጀል ከመስራትሽ በፊት በላብሽ በወዚህ ሰርተሽ በመትልክልኝ ብር ነገሳውት እንጂ የህሊና አዳይ ሊለበስ ሰው ልክ እንደዚህ ወርቅ ህሊናው ንጹህ ነው። አንቺም ከዛ ከህሊና አዳሽ ለመውጣት በሰረቅሽው ብር ያቺን ህፃን ልታሳክሚ ተነሳሽ። ይሄንን ደግሞ እግዚአብሔር ይወደዋል። ልጅ ይሄንን በማድረግሽ እግዚአብሔር ይረዳሻል። በሚቀጥለው ስመጣ ግን ሁሉንም አስተካክለሽ እንደምትጠብቂኝ ተስፋ አለኝ። በይተኛው እሺ። ማዘር በሰላም አገር ቢቀበል ፍቅር ደህና ነሽ? አጉርሽኝ አልከኝ። ምንድን ነው የሆንሽው ነገር አለ? በቃ ደክሞኛል መሄድ አለብኝ። እዛ ከሆነ ልሸኝሽ። አያስፈልግም እኔ ራሴ እሄዳለሁ። ሰላም ዳግማዊት። አቤት። ወንድ አልነገረሽ? ማለቴ የወንድ ዘመር ነኝ። ኦ እናግሬ ነበር። በቃ ልሂድ። ከደና ቸገስ ጋር ተጣበዘው ጭራሽ ከቡና ቀቀበ። ዛሬ ጀምሮ የቤት ተቆርጦ ምን ማለት ነው? እዚህ ቤት ባለቤት ሲያከራይኝ አንድ ሴት መታ አልፋ እንደምትወስ ነግረኝ። ሄሎ አቶ ከበደ፣ ምን እየተሰራ ነው ያለው? አትስኪ እኔን የገጠመኝ ችግር ከዚህ ብር ጋር የተያያዘ አይደለም። እና ባለፈው ገንዘቡን ስሰጭኝ ከኋላ ሲመለከት የነበረው ሰው ወንደሰን ይባላል። በቅርቡ የማገባው ሰው ነው። እና ምን ተፈጥሮ ነው? ወንደሰንን አንድ ነገር ደብቄዋለሁ። ምን ማለት? ይኸውልሽ አዩ፣ እኔ በጣም ብዙ ዓመት አረብ ሀገር ሰርቻለሁ። ወደዚህ ስመጣ ደግሞ ወንጀል ሰርቼ ነው። ወንጀል? የምን ወንጀል? እና የገጠመችኝ ማዳም በጣም ጥሩ ሴት ነበረች።
እሷ ቤት ብዙ ስለሰራው በጣም ታምነኝ ነበር። ግን ባንድ በተረገመ ቀን አቤል የሚባል ልጅ ተዋወቅኩ። ብዙ ስለሱ ባላቅም በፍጥነት ግን ፍቅር ውስጥ ገባው። በቃ በየረፍት ሰዓቴን ሁሉ ከሱ ጋር ማሳለፍ ነው የምፈልገው። ስላሰሪም ደግሞ ነገርኩት። ስላሰርሽ መጠየቅስ መናገሩስ ለምን አስፈለገ? ከመጀመሪያ ምንን ያጠመደኝ አስቦበት ነበር። እኔም ደግሞ ስላሰሪ ምንም ሳልደብቅ ነገርኩት። እንደምታምነኝ እቤት ውስጥ ብር እንደምታስቀምጥም ነገርኩት። እሱም ስለወደፊት ህይወታችንና አገር ቤት ገብተን ስለምን መሰረተው ህይወት ያወራኝ ጀመር። እና ቀስ በቀስ ያሰሪን ብር ከወደፊት ህይወታችን ጋር ያገናኘ እንደ ሰርቃት አሳመነኝ። አንቺ ልጄማ ይሄን አታደርጊው። እማ ያደረኩት ብሩን የሰረቅነው እኔ እረፍት በሆንኩበት ቀንና አሰሪ ስራ በሆነችበት ቀን ነው። ቁልፉን ተቀብሎኝ ማንንም ሳያየው ብሩን ይዞት ወጣ። አሰሪ ደግሞ በጣም ስለምታምነኝ እኔን አልጠረጠረችኝም። እና በመጨረሻስ? ያው እሱ ብሩን ሲወስድ አካባቢው ላይ በተተከለ ካሜራ ፊቱ ታይቶ ስለነበር ፖሊሶች ይፈልጉታል። ለዛም ሙሉ ብሩን ይዤ እኔ ወደ አገር ቤት እንድመጣ አደረገኝ። ዳግማዊት፣ ይሄ ነገር እዚህ ከመጣሁ በኋላ ያመነችኝ አሰሪ ላይ ግፍ መፈጸሜ እረፍት ነሳኝ። ጭንቅላቴ እረፍት አጣ። በዚህም የሰረቅነውን ብር አንድ የደም ካንሰር ለታመመች እና ለምትባል ህፃን ልጅ አዋልኩት። የቀረው ብር ደግሞ ይኸው። በጣም አዝናለሁ ዳግማዊት። አንቺ ጠንካራ ሴት ነሽ። ግን የአቤል የተባለ የተረገመ ሰው ምን ሆነ? እሱማ ሄሎ ሄሎ፣ አቤል ነኝ። አሁን ነው እችን ሀገር የረገጥኩት። ትሰሚኛለሽ? የትም ሁኚ የት፣ ነገ የግድ መገናኘት አለብን። ቻው። ይህ ምንድን ነው? ስራዬ ነው። ከቦታ ቦታ እየዞርኩ ነው ቡና የምሸጠው። እባክሽ የሰረቅነውን ብር እየታርገሽ ነው እንዲበዛ የምትከራተችው። እሱ ብር የኔም ያንተም አይደለም። ያን ብር ለመስረቅ ስንዘጋጅ እዚህ መተን የራሳችን ቆንጆ የሆነ ቤተሰብ ለመመስረት ነበር። ብዙ አትመሰጥ። ያኔ ሁለታችንም ሌቦች ነበር። እኔ እናንተ የፈጠርነው ተራ መደለያ ህልም ነበር። ለአንቺ ይሆናል ደግሞ እዚህ ከመጣሽ በኋላ ሌላ ጎጆ እንደ መሰረት ይሰማው። ያን የምታውቃት አሰሪዋን አታላ የሰረቀችው ሌባ አይደለሁም። ከዚህ ቀደም ደጋግሜ ነገረች ነበር። ለራሴም ላንች ሌቦች መሆኑን ተመኝቼ አላውቅም። በሰረቅነው ብር አንዲት ድሃ ህፃን ልጅ እየታከመችበት ነው። ተባክሽ፣ አንቺን ለፈለግሽው ማድረግ ትችላለሽ። እኔ የምፈልገው ድርሻዬን ነው። ነገ ጠዋት ቴክስት አደርግልሻለሁ አካውንቴ፣ በዛ እንድታስገቢልኝ። ነገርኩ እኮ ብሩን አንዲት ለታመመች ልጅ ሰጥቻለሁ አልኩ እኮ። ይህ የኔ ጉዳይ አይደለም። እኔ የምፈልገው ድርሻዬ ነው። ይህን አላደርግም ካልሽ ግን ተስተካከለልኝ የምትይው ህይወት እዘበራርቀዋል። ዳግማዊት፣ እዘበራርቀዋል። ያኔ ላፕቶፑን ሰርቄ እስር ቤት መግባቴን ስላወቁ ሁሉም ፊት ነስተውኛል። ማንም ስራ ሊያሰራኝ አልቻለም። ያንን ሱቅ የከፈትኩልህ ከመስሪያ ቤት ተበድሬ ነው። ብድሩ ደግሞ ከጓደኞች ሁሉ በታች አድርጎኛል። አዝናለሁ አባቴ።
እንዴ ገና የጃመን ሲጀምር ያለህን ነገር ሁሉ እንደሚያሳጣ ነገር ያለው ዳግማይትስ ስለምትላት ሴት ምንም አቆም ነገር የለም። አልገባኝም። ይሄ ቤት የሷ ቤት አይደለም እንዴ? አዎ፣ እስከ ትላንት ነው ድረስ ነበር። ምን ማለት ነው? እቃዎቹስ? የዚህ ቤት ባለቤት ሲያከራይን ከነ ሙሉ እቃው ነው ከረይ። ምንድን ነው ሰው? ምን ይዘጋሻል? ተናገሪ እንጂ። ቆይ ላስረዳ። እሱን ቤት ሄደን እናውራ። ይቅርታ አድርግልኝ። አይኔ ነው ወይስ ራስ ካሳው ነው? ታዲያ ፈጣሪ ቢልልኝ አይደል እንዴ? የካሳውን አባት እዚህ ፍቅረኛ ያረገል ጌታ ሀቅ ነው ቢለኝ አይደል? አገኛሽ። ደሞ ምን ስረቅ ትልኝ? ኖ ኖ፣ ስርቆት እንኳን የለውም። ያው አለ አይደል፣ ላፕቶፕ እና ሞባይል ስትሰራ ከከተማው አንደኛ ነው ስለሚባል ነው። ለማንኛውም ነገ ቤት ሰዓት መተማመን ትችላለህ። ቺንካዲ የምለቃት መስሏታል። ምን መሰለኝ ግን ይፈቅር፣ ከአረብ ሀገር እንደመጣሁ ያነት ከፍዬ ነበር ቤቱን የተከራየሁት። ያው ታውቃለህ፣ አንተ ስታገኘኝ ጥሩ ስሜት ላይ አልነበርኩኝ። ግን ወደ ፍቅር ስንገባና እየተረጋጋው ስመጣ እነግርሃለሁ ብዬ ነበር። በዚህ መሀል እናቴ መጣች። እናቴ ደግሞ ቤቱ የኔ መሰላት። እስክትሄድ ብዬ ነበር ያዘገየሁት። እችን ለመናገር በጣም ብዙ ሰዓት ነው ያወራሽው። ያኔ ነግረችን ቢሆን ኖሮ አንድ ቃል በቂው ነበር። አንድ ቃል የኔንስ ማማ ይልኝ ማለት
እራት ላምጣልህ? አልፈልግ። እሺ የኔ ፍቅር፣ ስለደከመኝ ገብቼ አረፍልበል። ጭንቅሽ ይገርማል። በጣም ብዙ ቦታ ወስጄው ነበር፣ ግን ምንም መፍትሄ አልሰጠኝም ነበር። ችግሩ ተፈቷል። ይሄ ብዙ ብር ነው። ጭንቅላት እንዳለ አውቃለሁ። ይህ ብር ያንስብሃል እንጂ አይበዛብህም። ስማኝ ደግሞ በቅርቡ ከስር እንደተፈታ በደንብ አድርጌ አውቃለሁ። ስለዚህ ራስን ዘና አድርግ። ካስሽ ዘና። አመሰግናለሁ። ውጭ ሀገር በነበርኩበት ጊዜ እንዳንተ ጂኔስ ጭንቅላት ያላቸው ሰዎች እንዴት ሲንከባከቡ ሳይ አፍሪካ ለካ ከልጅነትሽ ነው የተረገምሽ ይላሉ። ግን ምን ፈልገን ዳግም ያገኘ? የኮምፒውተር ሱቅ እንደከሰረ ሰምቻለሁ። ብዙ ማታለያ መንገዶችን እየተጠቀምክ ወደ ሊብነት ስራ ውስጥ እንድገባና ሱቅ የምንዝጋ ካደረጉኝ ሰዎች መካከል አንዱ አንተ ነው። ያኔ ሁላችንም ብዙ ነገር እንፈልግ ነበር። አባቴ ሁሉንም ነገር በእጅ ለማድረግ ከፈለግ ጠፋል ይለኝ ነበር። አትሳሳት፣ አንተ ገና ወጣት ነህ። ሁሉን ነገር በእጅ የምታደርግበት ሰዓት ደግሞ አሁን ነው። ልጅ ሆኜ አባቴ ትምህርት ቤት ሲወስደኝ ሁሌ ማኮረው ልጅ እንደሆነ ይነግረኝ ነበር። ካስሽ፣ ያለፈው አልፏል። አሁን የምንጫወተው የኔ ባና ፖሊስ አይደለም። ከዚህ በላይ ከአንተ ጋር መቆየት የለብኝ። ካስሽ መነኝ፣ አባት እንድድን ከኔ በላይ የሚረዳ ሰው አታገኝ። ቆይ ከኔ ምን ልፈልግ? ከአባት እጮኛ የሆነችን ዳግማዊትን ነው ፈልገው። ለምንድን ስራ አልገኘችው? ትንሽ አሞኝ ነው። እና ሐኪም ቤት ለምን አትሄጂም? ባርፍበት ይሻለኛል ብዬ ነው። ይኸውልሽ የእኔ ቆንጆ፣ እኔ በጣም ነው የማፈቅርሽ። ይኸው አብረን መኖር ጀምረናል። ስንኖር ደግሞ ደስተኛ ሆነን ነው መኖር ያለብን። የኔ ፍቅር፣ እኔም በጣም ነው የማፈቅር። እኔ የምልህ ትላንትና ግን የኔን ስማና እየብልኝ ያልከው ምንድን ነው? አልገባኝም። ሁለት መኪና ይዞ እየሄደ ነው። እሱ ካወቀ ደግሞ ምንድን ነው?
አልተኛሽ እንዴ? መጸዳጃ ቤት ሂጅ። ተኛ እንጂ። ውሃ ጠምቶኛል። ውሃ ጠጥቼ ነው የምታማክሽ። እኔ ላምጣለ? አይ በዛውም ሽንት ቤት ሄዳለሁ፣ በዛውም መጸዳጃ ሄዳለሁ። እሱንም ቢሆን እኔ ላምጣለ። ፖፖ ነው እንዴ መጸዳጃ ነው እዚህ የምታመጪው? ግዠታ ነው። በየታኝ ባለሽ የውሻ ልጅ ነው አይደል? መኪና ይዞ ብኝ ሄደው እና እስኪ ተረጋጋ ጋደም ንበል እባክህ። ተረጋጋ ትለኛለች እንዴ? ሁሉም ጠዋት ይደርሳል እኮ ና። ያው ከእስር ገና መውጣት ስለሆነ ትንሽ ራሴ ላዝናና ብዬ ነው እስኪ ነጋ ድረስ የጠጣሁት። ዘመዴ ዘመዶች፣ ሁለተኛ ገዛ ይህን ሁላ ነገር ያደረግሽው አንቺ ይሻል። አየህ ነገሮች እንዳሰብናቸው ቀላል አይሆኑ። ማለቴ አብረን ከሰራን ብቻ ነው ነገሮች የሚቀሉት። ድሮም ገና ሳያት ቀልብ ያልወደዳትም ነበር። ነግሬሃለሁ እኮ ሴትዮዋ የለየላት ሌባ ናት። እኔስ ዋናው አጠፋላት። ጋስሽ ጋስሽ፣ ተረጋጋ። በእንደዚህ አይነት ሁኔታ ይሆን መንገድ ብንፈልግ ነው የሚሻለው። ምንም የምረጋጋው ነገር የለም። ግድ ነው መረጋጋታችን። አባትን እንደሚወዳት ታውቃለህ አይደል? ለዛማ ነው አባትነቱን ግዶ ዘመዴ ነው ብሎ ያስተዋወቃት። አየህ፣ ስለዚህ ለአባትህ በአንዴ ነገሮችን ነገር ናቸው ማለት ህይወታቸው ይበላሻል። ስለዚህ ቀስ በቀስ እንዲያውቁ ማድረግ ነው ያለብን። ተግባባን? ተቆይ ለአባት ያዝነ ብቻ ነው። እውነት ለመናገር አይደለም፣ ዳግመ የተናቃታለሁ። እንዲሁም ሌባና ጨሮ አርስትልን ገምቼ ነበር። ለማንኛውም አብረን ከሰራን ነገሮች ይቀላሉ። ለአባት የሚያጎደልከው የኮምፒውተር መሸጫ ሱቅ ከራይናል። እዛ በኋላ ግን ሰሚኛለሽ፣ ከዛች አረብ ብሩን ሰርቀን ያመጣ ነው እዚህ ድረስ የተከተልኩሽ ለአንቺ ትልቅ ፍቅርና ትልቅ ቦታ ስላለኝ ነው። በዚህ ወጥመድ ውስጥ ለመጣለሁ ያን ሁሉ ዋጋ የከፈልኩት። ጤናማ ያልሆነ ፍቅር ሁልጊዜም ከገደል ጫፍ ላይ እንደመዝለል ነው። ስለዚህ ገደል ስለከተትኩሽ በቀል መሆኑ ነው? ከገደል አውጥቶ ንጹህ ፍቅር ለሰጠኝ ሰው ስል ይህንን አላደርግም። ወንደሰን ወንደሰን እያልሽ ነው? ለሰራሁት ወንጀል ታስሬ ቅጣቴን ባላገኝም ህሊናዬ ግን ንጹህ የሚያደርግ ነገር አደርጋለሁ። ደጋግሜ ስለዛች ልጅ አትንገሪ። ያንቺ የፈጠርሽው ተራ ውሸት ነው። አረብ ሀገር ከኔ ጋርና ሌላ ተጨማሪ ወንጀል ሰርተክ መተክ በኢንተርፖል እንደምትፈልግ አውቃለሁ። ድጋሚ ልታገኘኝ ብትሞክርና ከህይወቴ መውጣት ካቃተክ እመነኝ፣ ጠቁሜ ያስይዝሃለሁ። ስሚ ወንደሰን በልብሽ ውስጥ ሰፊ ቦታ እንዳለው በደንብ አድርጌ አውቃለሁ። የመጨረሻ እድልክን የመጠቀም ፍላጎት ያለክ አይመስለኝም። ከኔ አጣሽውን እውነተኛ ፍቅር ሰጥቶኛል የምትይው ሰው ግን አንድ ትልቅ ሚስጥር ደብቆሻል። ዘመዴ ነው ብሎ የነገረሽን ካሳሁን በገዛ እጁ ያሳደገው ልጁ እንደሆነ እነግርሻለሁ። አላምንህም፣ በጣም ውሸታም ነህ። እሱን ሄደሽ ከራሱ ጠይቂው፣ ያኔ እውነት ይገባሻል። ይረባ
ሄሎ ምን ነው በሰላም እሺ ወጣ ጠቃሚ መረጃ አግኝቻለሁ። የአባትን ልብ ለመግዛት የሱክራይ እንደተከፈለ ልቁጠረው። እሱን በተግባር ማየት ፈልጋለሁ። ስማ፣ እኔ ውለታን ረሳሱ አይደለሁ። ውለታን በደንብ አድርጌ አውቃለሁ። አትሳሳታብል። ሁለታችንም ሌቦች ነን። ነገ ጧት የተለመደው ቦታ እንገናኝ። ቀድም ይገኛሉ። የደወልኩል ስሬንጀርሽ አንተ ግን እንስራ ስላልጨረስክ እኔ ቀድም ቦታ ለምገኝ። የሱክራይ ማለት ነው። ነገ ስንገናኝ አዲስ ለምከፍት የኮምፒውተር መሸጫ ሱቅ ያንድ አመት የቤት ክሬት የተከፈለበት ደረሰኝ እጅ እንደገኝ። መናገር የፈለከው ነገር አለ። ግርስም ብላል። መተንፈስ እስካላቆምን ድረስ እኮ ከውስጣችን አውጥተን የምንናገራቸው ነገሮች ማለቀ የላቸው። ባለቤቴ በሰው እጅ ነው የተገደለችው። የመሞቷን ዜና ስሰማ ለዘላለም በስቃይ የምኖር መስሎኝ ነበር። ግን በሰዓቱ እጄ ላይ የነበረው ሁሉን ነገር ቀየረ። ማለት በእጅ ያስኩ ስትል ምን ነበር በእጅ ያስከው? ባለቤቴ ማን ነበረች? በጣም ስለምንዋደድ ጉድፈቻ ወስደን ለማሳደግ ተስማማ። እኔም እሷን ለማስደሰት አመት ያልሞላውን ጨቅላ እጀላት ይርኩ። የሞቷን ዜና ሰም ምን ይያልክ ነው ወንደሰን? ያ ዘመዴ ቢያስተው ኩሽካሳው ነበር። ይህ ፈጣሪ ያለ ካሳውን ይሄ ከስር የተፈታው ባለቤቴ ለፍትህ የምትታገል ፖሊስ ነበረች። የገደላት ማን ታራ ሌባ ነው። ታውቂያለሽ፣ በካሳውን ተስፋ የቆረጥኩት ሌባ ተብሎ እስር ቤት የገባ ቀን። እኔ ፈጣሪ ያለ
ምን ተገኘ? ሰርቪስ ቢሆን ኖሮ አስገድደ ተቀበለኝ ነበር። ታንከስ ዮን ክርጅና የአንድ አመት የቤት ክሬት ከፍሏል። በጣም ጥሩ። አንጀዝባ እኔ ባዶ አካውንት ምን ይሰራልኛል? ንገረኝ እስቲ። ምንም ነገር እንዳልዋሽው ከስተንክከኝ አንጠሮስ። ስለዚህ ሁላችሁም ዋጋ መትከፍልበት ጊዜ አሁን ነው ማለት ነው። ቆይ ግን ካባቲ ፍቅረኛ ምን እየፈለከው? ከዳግመት ብሬን ነው የምፈልገው። ይሄን ግን ማረግ የምፈልገው ማንንም ሳልጎዳ ነበር። ብር የምን ብር? ሐሳቤ እንዳለውት የሚያደርገኝ ምንም ነገር የለም። ምልታር እስካሁን ድረስ ያባት ልብ ለማዳን ነበር ከኔ ጋር ሰራይ ነበር። አሁን ደግሞ ያባትን ልብስ ለማዳን ተሰራል። ተግባባ? አባት በጣም ይወድሃል። አባት ሁሉንም ነገር ነገርሽ? አቤል እኔን ከጎዳኝ በላይ አባትህን ይጎዳዋል። አባቴ እኔን ካሪ ሌባስ ብንኩ አንቺ ሌባ መሆንሽን ሲያቅ አርቆ ነው የሚጥልሽ። እኔ ሌባ አይደለሁም። ገባ? ሌባ አይደለሁም። የምጫጫታ ነው። አይ ምንም፣ ዝም ብለህ አንተ ደጋግሜ ነገርህ ነበር አይደል? የማኪናዬን ቁልፍ አትንካ ብዬ ነበር አይደል? ሁለተኛ አይ ስጠኝ። ዞሮ ይከፍቴ አቢል ከሚሰጥክ እኔ እጥፉን እሰጥሃለሁ። ካቢል ገሰርቀችሁትን ብር እናርሽ። እሱ ብር የለም፣ ለማናችንም የሚገባ ብር አይደለም። እና ቡና ቀቅለሽ ያመጣሽውን ገንዘብ ነው የሚፈልግልሽ። እባክህ ተረዳኝ። ላባት ብለ ይሄው የአቤል ቢጠቁምሽ ሄሎ መሰረት። ሄሎ ዳጊ። መቼም ለወንደሰን ሁሉን ነገር ነግረሽዋል። በይ በቶሎ ቤት ነይ፣ እፈልግሻለሁ። እሺ
ይገርማል። ሰዎች ሁሉ ጊዜ አንድ ችግር ሲገጥማቸው ሁሉም ያልፋል ይላሉ፣ አዲስ ህይወት ይጀምራሉ። ወንደሰን አንተ የምታሳዝን ሰው ነህ። ሚስትህ ከገመድ ላይ ልብስ በሚሰርቅ ተራሪባ ተገደለች። የገዛ ልጅም የእናቱን ገዳይ ታሪክ አስቀጥሎ ታክሲ ውስጥ ሲሰርቅ ተያዘ፣ ታሰረ። ከጊዜያት በኋላ ሁሉን የምታስረሳ ቆንጆ ሴት በህይወት ውስጥ ገባች። የምታሳዝን ሰው ነህ። አዲስ ህይወት የሰጠች ሴት ግን ቀኗን ጠብቃ ሌባ ሆና ተገኘች። ዳጊ መጣሽ? እፈልግሻለሁ ስትይኝ እኮ እንዴት ሮጬ እንደመጣሁ አንቺ ባንዴ። እማዬ ናት። ተመልከች፣ ፌስቡክ ሁሉ እኮ ስለ አንቺን መልካምነት ነው የሚያወራው። እሺ አሁን ምንድን ነው የማደርገው? እንዴ እኔ እኮ ይህንን ሳይ ለወንደሰን ቀደም ብለሽ የነገርሽው መስሎኝ ነገርን የነገርኩትም። ይኸውልሽ ምንም ይሁን ምንም ዛሬውኑ ለወንደሰን መናገር አለብሽ። እሺ ቆንጆ ሻይ ላፍላለሽ። ሄሎ እማዬ፣ ምንድን ነው ያደረግሽው? ወንደሰን አንድ ቀን ያደረግሽውን ማወቁ አይቀርም። ህፃኗ ታክማ እስክትድን ጠብቄ ለህፃኑ አባት ፎቶ ሽልኬለት እንድትመሰገኝ ያደረግኩት ለራስሽ ይጠቅምሻል ብዬ ስላሰብኩ ነው። እማዬ፣ ወንደሰን እኮ በጣም ነው የሚያሳዝነው። እንደዚህ አይነት ነገር አይችልም፣ በጣም ነው የሚጎዳው። ወንደሰን ጥሩ ሰው ነው። ጥሩ ሰዎች ደግሞ ሲካዱ በጣም ይጎዳሉ። ግን ደግሞ ስለጎዳቸው ሰው አንድ ጥሩ ነገር ከሰሙ ልባቸው መለስ ሊል ይችላል። ልክ አንቺ ህፃኗ እንዳሳከምሻት ወንደሰን ሲሰማ እንደማለት ነው። አይ እማዬ ልጅን አስከትቤ ልምጣ። እዚሁ ጠብቂኝ አደራሽ። እሺ። የምትፈልጊው ነገር ካለ እንደ ቤት ሽዮ። እሺ አዩዬ። አቦይ አቦይ፣ ተነስ፣ ምግብ ሰርችልሃለሁ። ትንሽ ብላበት። ለማይረባ ነገር ካድኩ አይደል? እንደሱ አትበላባይ። እኔ ምንም አልሰማኝም። እሺ ሄሎ፣ ወንደሰን ነህ? እኔ ማለበል እኔን እንኳን አታውቀኝም። ሁሉም ሰው ያጠፋል። ዋናው ነገር ካጠፋን በኋላ መመለሳችን ነው። ዳግማዊት በህይወቷ ትልቅ ስህተት ሰርታ ነበር። ሆኖም ግን ስህተቷን ያረመችበት መንገድ ለፈጣሪዋም ለራሷም ይቅር የሚያስብላት ነው። አልገባኝም። ይሄ ለኔ ለምን ትነግሪኛለሽ? ይሄ ነገር እንዲገባህ አሁኑኑ ያለችበት ሄደህ አውራት።
አልገባኝ። ያኔ የዳግማዊትንም ህይወትንም ትረዳለህ ወንደሰን። እሺ አሁን የት ነው ያለችው ዳግማዊት? በል እሺ። አንተ ምን አባት ልትሰራ መጣ? ምን አባት ልትሰራ ነው የመጣው? ምን ትላለህ እዚህ ያቆ ምን? ተረጋግተሽ አውሪኝ፣ ተረጋግተሽ ሰሚኛለሽ። ዱባይ በነበርኩበት ስራ አንቺን ሳላገኝ የምሰራው ትንሽ ስራዎች ነው። በአንቺ ምክር ግን ተነሳስተን ከማዳም የወሰድነው ብር ለእኔ የስርቆት ታሪኬ ከፍተኛ ነበር። ምን ዋጋ አለው? በአንቺ ምክንያት ታሪኬ ተበላሸ። እውነት ለመናገር ከስርቆቱ በኋላ ወንደሰን ለአንቺ ትልቅ ቦታ እንዳለው አምናለሁ። አንቺም ግን ለእሱ ብትኖሪለት የተሻለ ይመስለኛል። እሱ ከማናችንም ጋር የሚወዳደር ሰው አይደለም። እውነት ነው። ጥሩ ሰው ግን ምንጊዜም ህይወቱ አደጋ ላይ ነች፣ በተለይ በእንደኔና በእንዳንቺ አይነት መጥፎ ሰው። ወንደሰን ምን አደረግከው? ለጊዜው ምንም፣ ለጊዜው። መጀመሪያ የዋሸሽ ይመስሉኝ ነበር። ስለ ገንዘቡ ደጋግሜ ስጠይቅሽ ልጅ እንደረዳሽበት ነግረሽኝ ነበር። ይህንንም አላመንኩሽ። ግን ሚዲያዎች ሁሉ ስለ አንቺ ሲዘግቡ ለካ እንደዚህ ደግ ሰው ነሽ። ከዚች ህፃን ልጅ እንኳን መማር ማትችል ደነዝ ነህ። ደነዝ ነህ። ገባ? ደነዝ፣ ደነዝ ነህ። ነኝ ነኝ። ሰሚኛለሽ፣ ይችን ህፃን እንዳዳንሻት ወንደሰን የምታድኝበት ጊዜ አሁን። ወንደሰን ምን አደረከው? ምንም አላደረኩትም፣ ግን ለጊዜው ነው። ከኔ ጋር ዱባይ ትመለሻለሽ። እዳችን እስክትከፊ ድረስ ስርቆት አብረን እንሰራለን። የትም አለ ትንሽም ቢሆን ወደ አይምሮዬ እንድመለስ ያደረገኝን ወንደሰንን ጥዬ የትም አልመለስም። ገባክ? የትም አልመለስም። አልሄድም፣ የትም አልሄድም። ስለዚህ ሞቱን በእጅሽ ነው ያልሽው? እሺ፣ ለወንደሰን ስል ወንደሰንን ማጣት ስለማልችል ብቻ ያልከኝን አደርጋለሁ። በጣም ጥሩ። ድሮውንም ጀግና እንደነበርሽ አውቃለሁ። ስለዚህ ዛሬ ማታ ነው የምንበረው። ተዘጋጅተሽ ጠብቂኝ። አንድ ነገር አደርጋለሁ ብትይ የምሬን ነው የምልሽ፣ እገልሻለሁ። አንቺም ብቻ ሳይሆን ያን ምስኪን ወንደሰን በማያገባው ነገር በእጅ አጠፋዋለሁ። እመኝኝ፣ አጠፍ ለምንድን ነው እንደዚህ የምታየኝ? አንቺስ ለምንድን ነው እንደዚህ የምታየኝ? እኔማ ንጹህ የሆነ ነገር አይንክ ውስጥ ስለሚታየኝ ነው። እኔም እምነትና ተስፋ አይንሽ ውስጥ ይታየኛል። ይዝ ሌላ አንድም ነገር ደግሞ ይታየኛል። ምንድን ነው ደግሞ? የዋሸከው ነገር አለ። ስለ ካሳው ልትነግረው ይገባል። ብዙ ጊዜ እኮ ልነግረው አስባለሁ። የኔ ፍቅር፣ ይሄ እኮ የማንነት ጉዳይ ነው። በጉዲፈቻ አምጥተህ ከአባት እንደሆንከው መናገር አለብክ። ምን ብዬ ነው የምነግረው? በጣም እኮ ይከብዳልማ። እንደውም እኮ ስትነግረው የበለጠ ሊወድቅ ይችላል። ስለዚህ ዛሬ ነገ ሳትል ልትነግረው ይገባል።